በጣም ደስ ይላል። በጣም ያላየ ነው። እኛ ከ20 ዓመት ምናምን በላይ አይተን የማናውቅ ነገር ነው። አየነው፣ ቤተሰቦቻችን አግኝተናል። ሰውም በጣም ደስ ብሎታል። በዛ ላይ አዲስ ዓመት ዓመት በዓል ስለሆነ እኔ ደስ አይን አልችለውም። በጣም ደስ ብሎኛል። አንድ ላይ ለ20 ዓመት ተለያይቶ የነበረ ህዝብ በአንድ ላይ መገናኘቱ በጣም ደስ የሚል ድባብ ያለው ነው እና ደስ የሚል ብዙ ነገር አይተናል። እንደምታየው ሁሉም ሰው በናፍቆት በፍቅር ተቀቅፎ እንትን እያለ ነው። ደስ የሚል ነገር ነው ያየነው። ለይትን በዓልዓልትን እንዳበኸና እንዳተሻቀልና ነርና ለምናይ ቀንና ሌሊት በናፍቆት እያለቀስ እንኖር ነበር። ዛሬ ግን ደስታዬ መግለጽ አልችልም። ፈጣሪ ይመስገን ከወንድሞቻችን ጋር ውለናል። ይህም ዳግም እንደመፈጠር ነው። እኛ በቃ ብዙ ነገራችን ተዘግቶ ነበር። አሁን ግን ሰላም ሆነልም። ፍቅር ሰላምን የመሰለ ነገር የለም። በጣም ደስተኛ ነኝ። ሁለተኛ የተወለድኩ ያህል ነው የተሰማኝ። አዲስ አበባ ነው የመጣሁት። ትላንትና የመጣሁት ግን ለበዓል ነበር። ስለዚህ በጣም ደስተኛ ነኝ። በጣም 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 በቃ በእውነት በእውነት ኢትዮጵያና ኤርትራ ዳግም ተወልደዋል ነው የምለው። ዛሬ የትግላችን ውጤት ትርጉም አግኝቷል። እናም ደስ ብሎናል። ሙሉ ደስታ እንዲያደርግልን ደግሞ እንመኛለን። ይህን ከተከፈተ ደግሞ ስራ ነው፣ ሌላ የለም፣ እንሰራለን። ድሮ ግን ተዘግቶ ሁሉም ወደ ስደት እየሄደ ነበር፣ የዛራ አንበሳ ህዝብ በተለይ ማለት ነው። አሁን ግን እግዚአብሔር ይመስገን እና ደስ ብሎኛል። አመሰግናለሁ። ዶክተር አብይ አመሰግናለሁ። ደብረ ጽዮንም በጣም አመሰግናለሁ እና በቃ በዚህ ነው ደስ ብሎኛል በጣም። እኔ አጋጣሚ ከሁለት ቀን በፊት ነው የመጣሁት በአዲስ አበባ አድርጌ። እዚህ የዘራ አንበሳ ህዝብ በጣም ሲጠብቁ በጉጉት ሲጠብቁ ነው የቆየው። በጣም ተደስተዋል። በጣም ደስተኞች ነን። እኛም ሁላችን ተደስተናል። ለኢትዮጵያ ህዝብና ለኤርትራ ህዝብ እንኳን ደስ አላችሁ፣ እንኳን ደስ አለን። ቀጣይ ያርግልን እግዚአብሔር ክብር ይሁነው። ማንቲ በጣም በጣም ተሐጉስና ዛሬ በጣም በጣም ተደስተናል። ሁለቱም ህዝቦች አንድ ላይ ተገናኝተው ለ20 ዓመታት ተቋርጦ የነበረው ግንኙነት ሁለቱ መሪዎች ባደረጉት ንግግር ዳግም ተመልሷል። ህዝባችንም በጣም ደስተኛ ሆኗል። አባትና ልጅም ወንድምና እህትም ተገናኝተዋል። በጣም ደስ ብሎናል።